ናቸው ስለማቅ የእግዚአብሔር ልጆች ከእግዚአብሔር መገኘታችን ስለማመን በመስቀል ጣር መወለዳችንን ስለማመን አዲስ ፍጥረት ስንሆን የተሰጠን የክርስቶስ ኢየሱስ ቤተሰብነትን ስለማከብር በደንብ አድርጌ እውነት ወዳቸዋለሁ። እናንተን በዚህ መረዳት በደንብ ከኔ በተሻለ ማይኩ ቢከፈትላችሁ ብዙ እንደምትሉ አውቃለሁ እና ወዳቸዋለሁ በጣም ለማለት ነው። ክብር ለኢየሱስ ይሁን። ሌላ ቀን በደንብ እመጣለሁኝ እዚህ ቤት ውስጥ። እሺ ቤቲ፣ በደስታ ሪፖርት ሊያደርጉብን ነው። አንድ ካልዘመረች ሪፖርት ይዘጉታል። እንደዚህ ያለ ሄዳ ደም ክፉዎችም ቸር ለማያመሰግኑት ለሚወዱትም ቸር ለሚያምኑበት ባለምረት እኔ ነበርኩ ከሚጠፉት ቸር ባይሆን ባለምረት አንዷ ነበርኩ ከሚጠፉት ቸር ባይሆን ባለምረት እኔ ነበርኩ ከሚጠፉት ቸር ባይሆን ባለምረት አንዷ ነበርኩ ከሚጠፉት ለክፉዎችም ቸር ለማያመሰግኑት ለሚወዱትም ቸር ለሚያምኑበት ለክፉዎችም ቸር ለማያመሰግኑት እንደኔ አይነቱም ቸር ለሚያምኑ ሃሌሉያ። ወዳቸዋለሁ። መጣለሁ ሌላ ጊዜ ይመጡ። ማስጀምሪ የቤቲ እኮ ትልቁ ች ተወስደና ዙፋኑ ጋር ጋር አንተው ጨርሶ ብላ ትወርዳለች። በኑ ገብታችሁ ዩቲዩብ ላይ ስሙ። አዎ ዩቲዩብ ላይ መቀጠል፣ አሁን ቀጥታ ይህንኑ መዝሙር ዩቲዩብ ላይ ገብቶ መቀጠል ነው እንጂ እንዴት ወስውሰን አዋጣምና። ቤትዬ ዊ ላቭ ዩ ቱ። እግዚአብሔር ዘመንሽን፣ አገልግሎትሽን፣ ቤትሽን፣ አንቺና የአንቺ የሆነውን ሁሉ በክርስቶስ ኢየሱስ በኩል ይባርክ። አሜን። ብዥልን፣ ስፊልን፣ ብዙ ይውጣሽ፣ ብዙ ዜማ እግዚአብሔር ካይስተሽ፣ ብዙ ብዙ ባለቃውን በኋላ እንደዚህ በመጽሐፍ ቅዱሳዊ ጠንካራ አጥንትን ሰርስረው የሚገባ የእግዚአብሔርን ቃል በቅኔ እንደምታቀርብልን እንዲሁ እግዚአብሔር ይጨምርብሽ፣ ዘመንሽ ይለምልም። አንቺና የአንቺ የሆነው ሁሉ በጌታ በኢየሱስ ስም የነካው ነገር የሚባረክ ይሁን። አሜን። እግዚአብሔር ካሁን በኋላም ያስፋሽ፣ ዳር ድንበርሽን ያስፋ፣ ዘመንሽን ያስፋ፣ አገልግሎትሽን ያስፋ። ከዚህም በላይ እግዚአብሔር ሞገስ፣ ተደማጭነት በኢየሱስም ይስጥሽ። አሜን አሜን። በኢየሱስ ዩአር ብለሲንግ። አንቺ በረከታችን ነሽ። ተባረኩልኝ። ተባረኪልን እህት ዓለም፣ ዘመንሽ ይባረክ። እሺ ፍሪ ነሽ? እሺ ቤቲ፣ ምንም ካሁን በኋላ አንይዝሽም። ነፃ ነች። ቴንክዩ ቤቲ፣ ብርቁኝልን፣ እንወድሻለን። በጣም በጣም ነው የምንወድሽ። ይህን ካወቅሽ ራሱ በቂ ነው። ለክፉዎችም ቸር። ካሮልዬ እግዚአብሔር ዘመንህን ይባርክ። ተባረክ። ልጆች ፒክ ለማድረግ ወጣሁ። አይኖ አቃለ ካሮልዬ በጣም ቤትዬ፣ ተባረክልኝ። ዘውትር በህይወትሽ የሚቆረስ ነገር፣ ሰዎች ፈውስ የሚሆን ነገር አይታጣ። ዘመንሽ ይባረክ ይባረክ። አገልግሎት በጣም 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 በውስጥ መስመር ነግረሃለሁ የተሰማኝን። እዚህ አየሩን እንዳንይዝባቸው እግዚአብሔር ይባርክ። አከብራለሁ አገልግሎት። ተባረኩ። እናንተ ለቤተ ክርስቲያን ሀብቶች ናችሁ። የእውነት እድለኞች ነን። ባይዞ ከእናንተ ጋር እንደዚህ ቁጭ ብለን እግዚአብሔርን ቃል ስንከፋፈል ወርሺፕ ስናደረግ ምናምን ዊ አር ብለስድ። ምክንያቱም እናንተ የቤተክርስቲያን ሀብቶች ናችሁ። እኔ ብዙ ጊዜ ሰው ሲቀርበው ነው ሰውን እንትን የሚያደርገው ይሆናል አይደል፣ ሚዛን ውስጥ ይከታል። እኔ እንደዚህ ቀርቤ ሳይ የባሰ በቃ ይጨምርብኛል። እና አሁን ካሮልን እኔ እያወቅኩት ስመጣ ነው ሞር በቃ ሪስፔክት እየጨመረ ይመጣ። አሏሻችሁ ማለት እዚህ ከማወራችሁ እንደውም ትንሽ ሲሪየስ ነው በግል ሳወራው የሆነ ማለት
አይ በቃ በጣም ነው የምወደው ካሮልን ቤትዬንም እንዲሁ እናዚህ ምስመጡ ሰዎች በጠቅላላ የቤተክርስቲያን በረከቶች ናቸው ሀብቶች ናቸው እውነት እኔ ፓስተር ይያሁን እኔ ባንተ ስር ስንት ሰው እግዚአብሔር እንደሚታነጻይ ቤተክርስቲያን ውስጥ እኮ ነህ እና የቤተክርስቲያን ሀብት ነህ በቀዚ እነ ዳኒ እነ ቅዱስ እነ በሪሾ ወንዱ እህቴ ምትርሲት እታች በረከቶች ናችሁ እናንተ ቤተክርስቲያንና እግዚአብሔር ስሙ ይባረክ ዛሬ ኔትወርኩ ምን እንደሆነ አላውቅምና እዚህ አጠገቤ ደግሞ በሪሾ አለ ወንድሜ በጣም ወዳለሁ አከብራለሁ ሁላችሁንም እና ቀደም መዝሙሩን ተደብቄ ሰማ ነበር ሲስተር ቀድማ በጌታ ስለነበረች ያው በርሾ ያው ካል ፖርትሮክስ ባክግራውንድ ስለሆንኩና በጣም ባረክበት ነበርና እሷ ጋር እዚ እንግዲህ እግዚአብሔር እንዴት እንደሚያነሳዩ እንግዲህ ትላንት ተደብቄ መዝሙሩን ምሰማ የነበርኩ ዛሬ ደግሞ ከሷ ጋር እዚ ተጋብስቶልኝ ከናንተም ጋር ጌታ ስሙ ይባረክና ቀደም ሃኑ ባነሳው ነገር ሉቃስ 24 ላይ ትንሽ አንድ ደቂቃ አሁን ሁለት ደቂቃ ብቻ ልናገር ኦሬዲ የታመኑት አንድ እስራኤልን ነጻ ያወጣል ያሉት ጌታ ኢየሱስ ክርስቶስ ከተሰቀለ በኋላ እነዛ ነቀሎጳ ወደ ኤማውስ ከኢየሩሳሌም ወደ ኤማውስ ቀደም እንዳልከው ከ9 ሰዓት እስከ 10 ሰዓት የሚፈጅ መንገድ ነው ይላሉ ቲዮሎጂያንስ ማለት እና ከ9 እስከ 10 ሰዓት እየጠወለጉ የሚያወሩት ስለ ኢየሱስ ነው ስለ ኢየሱስ ብቻ ሳይሆን ለኢየሱስ ስለ ኢየሱስ ይነግሩት ነበር ሰው ዋና ማዕከል የሆነውን ክርስቶስ ኢየሱስን ካላገኘ መጽሐፍ ቅዱሱ ለኢየሱስ ሁላ ሊሰብክ ይችላል ካህናትም ስለ ኢየሱስ የተጻፈውን ያነበቡ ጌታ ኢየሱስ ክርስቶስን የሰቀሉት ስለዚህ በመጽሐፍት ውስጥ ማንም ወደ ክርስቶስ ኢየሱስ መገለጥ ካልደረሰ መጽሐፉ ራሱ ሊገለው ይችላል ለዛ ነው ዮሐንስ ወንጌል ምዕራፍ 5 ቁጥር 35 ላይ እናንተ በመጽሐፍት የዘላለም ህይወት ያለ ይመስላችሁ ነርሱ ሁሉ ግን ስለ እኔ የሚናገሩ ናቸው እና ሰው ያለ ክርስቶስ የሚሄደው ጉዞ even if በህይወት ውስጥ ክርስቶስን አይጋብዝም የኔ ነገር በኔ ብቻ ይፈታል በኔ ጉዳይ ጌታ ሆይ አትግባ ይያልን ስለ እግዚአብሔር እንናገራለን ስለ እግዚአብሔር እናወራለን ግን እግዚአብሔርን አናውቅም ጌታ ኢየሱስ ክርስቶስ የሚያወሩለት ያ በስራም በቃልም ብርቱ የሆነው ነብይ አብሯቸው ይሄደ ለሱ ይነግሩታል ስለ ኢየሱስ ለኢየሱስ ይነግሩት ነበር ግን መጨረሻ ላይ አይናቸው ሲበራ ምንም እንኳን ተመገቡም ትንሽዬ ነገር ነው የቀመሱት መገለጡ ሲያገኛቸው ከእንደገና 9 ሰዓት መንገር ነው የተመለሱት ስለዚህ ኦሬዲ ነቀሎጳ 18 ሰዓት ያክል በመንገድ ላይ ናቸው የሚያስቀጥላችሁ የዚህን ምድር ነገር ሁሉ አትታችሁ ያንን ረሃባችሁን ያንን ጥማችሁን ያንን በመድር ላይ ያላሳካችኋቸው ያላሳካችሁት ከክርስቶስ ውጪ ከሰው ዘንድ የምታገኙት ነገር ላይ ፎከስ ሳታድርጉ በክርስቶስ ኢየሱስ ብቻ በመታገኙት ነገር ላይ ረጅም መንገድ መሄድ ትችላላችሁ ስለዚህ እዚህ ላይ ላላችሁ ሌሎች ቤተ እምነትም ካላችሁ ጌታ ኢየሱስ ክርስቶስን ስለ ኢየሱስ ሳይሆን ስለ ጌታ ኢየሱስ ክርስቶስ ብቻ ሳይሆን ጌታ ኢየሱስ ክርስቶስን ዛሬ እንድትቀበሉ ጌታ ኢየሱስ ክርስቶስን የህይወታችሁ አዳኝ እንድታደርጉ ኢንቫይት አደረጋችኋል የመዳን ቀን አሁን ስለዚህ የትኛውንም ፕላትፎርም ተጠቅሞ ጌታ ኢየሱስ ወደ ቤታችሁ ገብቷል ስለዚህ ስለ ጌታ ኢየሱስ ከመውራት ጌታ ኢየሱስን ኢንካውንተር ማድረግ እንዲሆንላችሁና ዮናሳችሁን እንድትጥሉ ዮናሳችሁ እልክ ነው ጴንጤማ አልሆንም የሚል ድሮ የኛም እልክ ነበርና ዮናሳችሁን በውስጣችሁ ያለው እልከኝነት የሃይማኖትኝነት መንፈስ ለቃችሁ ስለ ኢየሱስ ለኢየሱስ ከመናገር ከኢየሱስ ጋር ኢንካውንተር ማድረግ ይሆንላችሁ ካሮልየም ተባርኩላችሁ ጌታ ኢየሱስ ክርስቶስ ይባርካችሁ ቴንክ ተባረክልን ዋው ሾርት ኤንድ ፕሪሳይዝድ የሆነ ፓወርፉል ሜሴጅ ነው ያቀበልከን ቴንክ ዩ ማች ቴንክ ዩ ሶ ማች ተባረክልን በርሾ አሁን እንዴት ነህ ዛሬ በርሾ ይሁን ነገር ተገዳድሮታል በቃ አይሰማም አይሰማም የሚለው ሊፕሲንግ አይሰማም እንዳልክ ገብቶኛል ግን አይሰማም ምንም የለም የለም ዛሬ በቃ እንደዚህ እንደዚህ ነው እንትል እኛም እንወዳለን በጣም እኛም እንወዳለን ምን ሆኖ ነው እስቲ ወጣ ግባ አንድ ሞከር ባክ ወጣ ግባ እኔ ላስወጣህና
ወጣረ ለራሱ እሺ አወተ ግባና ኦ ባለ ዘጠኙ እንደዚህ ነው እንደሚያራርቀን ወደ ጎን ሲመጣ እንዴ ፓስተር እዛ ጋር ሄደብኝ ዋው ጌታ ይባረክ ስለዚህ እሱ ከቅዱስ ተጀርባ የድንግል ማርያም ፎቶ ነው ወይ የተባልከ አረ አረ አቡነ ተክለ ሃይማኖት ነው ያቡነ ተክለ ሃይማኖት ነው እኔ ያቆ አይደለም አሁን ሰማ አሁን ይሰማል በሪ ይሰማል ፊቷን ኢትዮጵያ ሪፕሬዘንት የምታደርግ ካልቸራል ፎቶ ነው ሌላ ነገር አይደለም ኦርቶዶክሶች ይባላል ኮገበታች ያሳየህ ነው አንደም የበሪሾ ድምጽ ሳይቋረጥ እስቲ በሪሾን እንስማው አሁን ጥሩ ነው አይ ቲንክ አሁን ጥሩ ነው አሁን ቆንጆ ነው ጌታ ይባረክ ሁላችሁም እዚህ ያላችሁትን በጌታ ሰላም ሰላም ላችኋለሁ ፓስተርዬ ሳሚዬ ዳንዬ ቅዱስ ወንድሜ ሁላችሁም የተወደዳችሁ ናችሁ ዛሬ በጣም ደስ ብሎኛል እንግዲህ ሃንዬ ቀደም ዛሬ እንመራረክ እንበራረክ ስላለ እንደሱ ቢሆን ነው ጥሩ መንፈስ ቅዱስ ዳይሬክት ሲያርግ መከተል ተራራ መዞር እንዳይሆን ህይወታችን ያረግልናል የኪሳራ ዘመናችን እናሳጥራለን ካልሆነ ከ40 አመት በኋላ እንነቃና የምናገኘው ነገር ራሱ አርጅቶ ስለሚመጣ አይጣፍጥም እና ዳይሬክሽን መከተል በጣም ጥሩ ነገር ነው እኔ ሰኞ ያው ቋሚ ተሰላፊ ነኝ ገስት ላይም አለው ወይም ደግሞ ገስት ላይ ከሌለው ታች ነኝ እና ብዙ ነው የተጠቀምኩት ብዙ ነው የታባርኩት ሃንዬ ብቻ ሳይሆን እንደው ይሄ ቤት ፐርሰን ከሆነ እሱ ራሱ በረከታችን ነውና ለማለት አንልም የሳምንት ስንቅ ነገር ነው ሸምተን የምንሄደውና ስለዚህ ፕላትፎርም ጌታን አመሰግናለሁ ስለሰኞ ቤት ጌታን ባርካለሁ ሰኞ ቤት በጣም መገልገል ከሚፈልጉ ሰዎች የመጀመሪያው ቢጻፍ አንደኛም ሆኖ እኔ ነኝ ጌታን ፈልግ ያገኘዋለሁ ጸጥ ባለ ድምጽ አገኘዋለሁኝ በጣም ወደ ደረቱ የሚያጠጋጋ ነገር አገኛለሁኝና የምወደውን ኢየሱስን በእኔ በገባኝ መንገድ አገኘዋለሁ መቼም ለእያንዳንዳችን የሚገባል በተለያየ መንገድ ስለሆነ እግዚአብሔር ሁለት ነው ላለሁ እኔ የሁላችን እግዚአብሔርና የግላችን እግዚአብሔር እና የኔን እግዚአብሔርን የግሌን እግዚአብሔርን እዚህ አካባቢ ያገኘዋለሁና ለኔ በረከት ሆኖልኛል ሃኒ የጌታ ኢየሱስ ክርስቶስ ይባርክ አሜን ቀደምነ ቤቲ እና ካሮል እየጸለዩ ማነው እየዘመሩ እያመለኩ ይያለ ዛሬም የገባኝ ነገር ይሄ እግዚአብሔር የማይለመድ መሆኑ እየነካ ነው እየዳሰስ ነው አብረ ነው ይዋልን ይያደርን በቃ ይሄ እግዚአብሔር አሁንም አይለመድ አሜን ይሄ እኮ የምንሰብከው እግዚአብሔር ነው ምጥ እንደያዛት ሴት መድረክ ላይ እየተንቆራጠጥን በብዙ ጩኸት የምንናገርለት እግዚአብሔር ነው በህይወታችን በኑሯችን በክፉ ቀኖቻችን በስኬቶቻችን እናውቀዋለን እኮ እግዚአብሔር ግን አይለመድም በቃ በቃ አትለምደውም እግዚአብሔር ኢየሱስ እና ነፍስ አልቀረልኝም እንኳንም ደግሞ አለመድ ነው በዚህ ደግሞ ባበሻ ጣባያችን ለምደ ነው በቃ ሌላ ነገር ነበር የምንሆነውና ደግሞ እንኳን አለመድ ነው እንኳን እግዚአብሔር አልተለመደ ባወቅነው ቁጥር እየረቀቀ በበራልን ቁጥር እያንጸባረቀ በተጠጋነው ቁጥር ደግሞ እየራቀ እየቀረበ ለቋንቋ ሁሉ እኮ ያስቸግራል ነገሩ እንዲፋይል ለማድረግ በጣም እኮ ነው የሚያስቸግረው በቃ ይሄ እግዚአብሔር የሚባለው ነገር ውስጥ ነኝ ይላል ዓለምን ሁሉ ይሞላባል ቀና ስትል ሰማይ ነው ጎንበስ ስትል ታጥቆ ቤት ይሰራ ምንድነው ይሄ እግዚአብሔር እናንደሱ በቃ በጣም የሚተጋጋ የሚነካካ የሚተሻሽ እሱን ስሜት አገኘሁትና በጣም ደስ አለኝ ነፍስ አልቀረልኝም ቀድም ማህኒ ስታካፍል ከነበረው ቃል ውስጥ ለኔ መገለጥ ሆነ ይመጣልኝ አንድ ቃል አለች እሷን በ30 ሰከንድ ብቻ እንትልበላትና እግዚአብሔር በውስጤ ስለምንጭ ነበር የሚያወራኝ በቃ እግዚአብሔር በቋሚነት ህይወታችንን ሊቀይር ሲፈልግ የሚያስፈልጉ ምንጮችን ይዘጋና የሚያስፈልጉ ምንጮችን ይከፍታል በመርከባ ውስጥ የነበሩ ሰዎች ቃቸውን ይወረውራሉ የሆነ ነገር ያረጋሉ ችግሮቻቸውን ለመፍታት ብዙ መንገድ ሞክረዋል ግን የችግራቸው ምንጭ ሌላ ቦታ ነበር
ብዙ ጊዜ የችግሮቻችንን ምንጭ ስለማናገኛቸው ችግሮቻችንን ለመፍታት ችግራችን የሌለበት ቦታ ነው የምንደክመው። ጋችን ወደ መወርወር ወደማይሆን ቦታ ወደ መጸለይ የአእምሮ ሐሳብን ወደ መጠቀም ብቻ ብዙ ነገር ነው። እግዚአብሔር ደግሞ በባህሪው ራሱ ምንጭ ስለሆነ ራሱ ሶርስ ስለሆነ ቀደም እንዳልኩት ህይወታችንን በቋሚነት መቀየር ሲፈልግ መፍትሄ ሊሰጠን ብቻ ሳይሆን የመፍትሄ ሰዎች ሊያደርገን ሲፈልግ የሚያደርገው ከምንጩ ጋር የሆነ ነገር ያገናኛል። ችግሩን ይፈታዋል። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 9 ላይ ሐዋርያት ጌታ ኢየሱስ ክርስቶስን የጠየቁት ጥያቄ የአይነ ስውር የሆነው ሰው በምን ምክንያት አይነ ስውር እንደሆነ ሶርሱን ነው ማወቅ የፈለጉት። በምን ምክንያት ነው አይነ ስውር የሆነው? በቤተሰቦቹ ነው? በራሱ ኃጢአት ነው? የት ጋር ነው? ምንጩ ምንድን ነው? እና የሆነ የገባቸው ነገር ያለ ይመስለኛል። የብሉይ ኪዳንና የሐዲስ ኪዳንን መጽሐፍት ሁሉ ስታነቡ እግዚአብሔር ኔሽን ሲቀይር፣ እግዚአብሔር ለትውልድ አባቶችን ሲያስነሳ ከምንጭ ጋር ነው የሚያገናኛቸው። ኤልሳ ወደ ኢያሪኮ ገተማ ከተማ ገባና እንስሶቹ ይሞታሉ፣ ሴቶቹ ይጨነግፋሉ፣ ምድሪቱን በረከት አትሰጥም ሲሉት ኦኬ አሁን ልጸልይላችሁ እጅ ልጫን አይደለም ያለው የከተማይቱን ውሃ ከምንጩ ቀርታችሁ አምጡልኝ። ከዛ ልክ ውሃው ሲፈወስ ምንጩ ሲፈወስ የምትጨነግፈው ሴት ተፈወሰች፣ ምድሪቱ ተፈወሰች፣ እንስሶች ተፈወሱ፣ ሁሉም ከዛ ውሃ ይጠጡ ነበረ። ምንጩ ሲፈወስ ሁሉም ነገር ይፈወሳል። ይሄ ዮናስ የሚባለው ነገር የችግራችን ሁሉ ምንጭ ነው። ልክ እግዚአብሔር ዮናስ የት ጋር እንዳለ ሲያሳየ በቃ የሚዘጋው ምንጭ ይዘጋና ይወረወራል፣ የሚከፈተው ምንጭ ደግሞ ይከፈትና ለእግዚአብሔር ክብር እንሰጣለን። ትዝ ይላችኋል አጋርን እግዚአብሔር ምን እንዳደረገ? በቃ ምንም እኮ አላደረገ፣ ምንጩ የት ጋር እንዳላሳየ አላየችውም። አይኗ አልተከፈተም፣ ግን ምንጩን ሲያሳያት በቋሚነት ለእሷና ለልጇ የሚሆን ታሪክ ተቀየረ። ይሄ ከቤተ መቅደሱ የሚመነጨው ውሃ የደረቁ አጥንቶችን ያለመልማል አይደለም የሚለው? የሞቱ አሳዎችን ደግሞ እንደገና በህይወት እንዲኖሩ ያደርጋቸዋል። እንደሱ ነው እኮ የሚለው። እና እኔ ዛሬ የገባኝ ነገር ሀኒ፣ በቃ ይሄ ኤግዚቱም ዶር ኢንትራንሱም ዶር ነው። በቃ ምንጩ ከአንዱ ዝግት ብሎልን የምንወጣበት፣ ወደ አንዱ ደግሞ ክፍት ብሎልን የምንገባበት እና ልክ በዮናስ ቅርጽ በቃ እግዚአብሔር እነዚህን የሚያስፈልጉ ምንጮች ከስራቸው እንዲነቅላቸው ነው በቃ ለራሴ የሚጸለይኩት። ደግሞ የሚያስፈልጉትን ምንጮች የላይኛውና የታችኛው ምንጭ ተከፈተ እንደሚለው የሰማዩም የምድሩ እንደሱ እንዲከፈትና እግዚአብሔር በጣም እንዲረዳ እንድንጸልይ፣ ሌሎች ነገሮች ላይ ትኩረት አድርገን ችግራችንም በረከታችንም ያለበትን ምንጭ እንዳንጠላለፍ። እሱን በትክክል ካገኘነው ፈውሳችን እውነተኛ ፈውስ ይሆናል። ከስሩ ነው የሚነቀለው፣ አያመረቅዝም። ከምንጩ ነው የምንስበው። በረከታችንም እውነተኛ በረከት ከሆነ ምንጭ ስለሆነ ባይኔቸር ምንጭ አይነጥፍም። እዛ ጋር እንገናኛለን። እናንተ ቅድም እያስተማርክ ፓስተር አሊ ቤትም እየተከታተልኩ ነበርና በውስጤ በቃ እግዚአብሔር አብዝቶ ስለ ምንጭ ውስጤ ያፈሰዋል። እና የችግሮቻችንን ምንጭ ነው ብናገኝና ለአንዴና ለመጨረሻ ጊዜ ኬዛችን ቢዘጋ የበረከታችንን ምንጭ እንደው የት ጋር እንዳለ ብርግድ ግልጥ ብሎልን የማይነጥፍ ለትውልድ የሚሆን በረከት ቢኖረን ብዬ ተመኘው። ተባረኩ። ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም ደስ ብሎኛል ዛሬ። የተባረከ ቃል ጌታ ይባርክ። ወዳጄ ዘመንህ ይባረክ። ተባረክልኝ። ስለዚህ ፕሮግራማችን ኦልሞስት ሰመራይዝድ ሆኗል። እውነት ለመናገር በጣም ደስ የሚል ጊዜ ነበረን። አንድ መዝሙር ጋብዛችኋለሁ። መጀመሪያ ግን ልባርካችሁ። ቅድም እንደነገርኳችሁ እንዴት ወደ አራቱ እንዴት እንደሚመለስ ስለማላቅ ለዛሬ ይቅርና እታች ያላችሁም ሁላችሁም በእውነት እግዚአብሔር ይባርካችሁ።
ዘመናችሁ ይባረክ። እንደ እግዚአብሔር ቃል እንባርካችኋለን። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ቤታችሁ፣ ኑሯችሁ፣ አገልግሎታችሁ፣ ህይወታችሁ ይባረክ። ሰርታችሁ የሚገባችሁን አግኙ። ዘርታችሁ እጨዱ። የምትናገሩት ነገር ሰሚ ያግኝ። የምትመሰክሩላቸው ሰዎች ጌታን ያግኙላችሁ። ተሰሚነት፣ ተቀባይነት፣ ተወዳጅነት እግዚአብሔር ይስጣችሁ። በኃይል በሞገስ እግዚአብሔር ያስታጥቃችሁ። እግዚአብሔር የምታፈሩ ያድርጋችሁ። እንዲሁ ለመስላችሁ የምትታዩ ብቻ ሳይሆን የምታፈሩ፣ በዘመናችሁ ማትጨነግፉ የምታፈሩ፣ የምትጨምሩ እግዚአብሔር ያድርጋችሁ። በውስጥም በውጪም በህይወትም በቃልም በኑሮም በእግዚአብሔርም በሰውም ፊት የምታድጉ፣ እድገታችሁም የሚታይ ለውጣችሁም የሚያስታውቅ አድርጎ እግዚአብሔር ያሳድጋችሁ። ኢየሱስ ኢየሱስ የሚያስብለ ረሃብ ይግባባችሁ። ለራሳችሁ እንዳትሆኑ፣ ለሰው እንዳትሆኑ፣ ለሀገር እንዳትሆኑ፣ ለሆነ ትውልድ እንዳትሆኑ አድርጎ እግዚአብሔር ለራሱ ብቻ አድርጎ አበላሽቶ ያስቀራችሁ። የእሱ አገልጋይ ብቻ፣ የእሱ ሸክላ ብቻ አድርጎ ለእሱ ብቻ እንድትሆኑ አድርጎ በጌታ በኢየሱስ ስም ከአሁን በኋላ ለሌላ ነገር እንዳትሆኑ። ኢየሱስ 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 ብቻ እያላችሁ እድሜያችሁ በቤቱ ይለቅ። የአገልጋዮች ያድርጋችሁ። የንጉሱ የኢየሱስ በዘመናት መካከል የማያረጀው የታረደው በግ፣ የይሁዳ አንበሳ፣ የነገስታት ንጉስ፣ አልፋና ኦሜጋ፣ ያለና የነበረ፣ የሚመጣ፣ ሁሉን የሚገዛ አምላክ ጌታ የሆነው የኢየሱስ አገልጋይ ያድርጋችሁ። በጌታ በኢየሱስ ስም በጌታ በኢየሱስ ስም እባርካችኋለሁ። እግዚአብሔር ይባርካችሁ። ፊቱን ያብራላችሁ፣ ይጠብቃችሁ፣ ይራራላችሁ። የሰላም አምላክ መከናወንን ድልን ይስጣችሁ። በሰልፍ ፊት ቆማችሁ በእግዚአብሔር የምትጓደዱ ሰልፍንም ደግሞ በስሙ የምትረቱ ያድርጋችሁ። ደግሞ ባርካችኋለሁ። አትጡ። እግዚአብሔር እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። ይህንን በጌታ በኢየሱስ ስም ባረኳችሁ። ሳምንታችሁ በጌታ በኢየሱስ ስም የተዋጀ ይሁን። አሜን። ተባረኩልኝ። ጸጋና ሰላም ከጌታችን ከኢየሱስ ክርስቶስ ከሁላችሁ ጋር ይሁን። ሃሌሉያ። እንግዲህ ነፃ ናችሁ ሁላችሁ፣ የመቆየትም የመውጣትም። እኔ አንድ መዝሙር ብቻ ዝም ብዬ ጋብዛችኋለሁ፣ እናንተ ግን ነፃ ናችሁ። ሃኒዬ፣ ጌታ ኢየሱስ ሳሚዬ፣ አሜን አሜን፣ እንወዳሃለን። ተባረክልን፣ ለምልን፣ ስፋ፣ ተከናወን። እግዚአብሔር ከአንተ ጋር ይሁን። በመውጣት በመግባት እግዚአብሔር ከፊት ለፊት ይቅደም። ግንባርህን በጠላቶች ፊት እንደ ቡላድ ድንጋይ ያድርግ። ዘመን ይባረክ በኢየሱስ ስም። ሁላችሁም ተባረኩ፣ ወዳችኋለሁ። መልካም ቀን። ተባረኩልኝ፣ ኑሩልኝ። በርሾዬ፣ ቅዱሴ ሳሚ ወንድዬ፣ ዳኒ ነበረ፣ ፓስተር አሊ ቴንክ ዩ ሶ ማች። ቤቲንም አክቹሊ በአሁኑ ይዟት የመጣው ፓስተር አሊ ነው። ሌሎችም የነበራችሁ በጠቅላላ እግዚአብሔር ዘመናችሁን ይባርክ። ቤቲ እንዲሁ ደግሞ ካሮልዬ ስላገላገላችሁን በእናንተ በኩል እኔ በጣም ተነክቼ ነበረ ሳመልክ የነበረው እና ተባረኩ። ዘመናችሁ ይባረክ። ኑሩልኝ። ጸጋና ሰላም ይብዛላችሁ።